ሰላም ሰላም ውድ ሳይቲ ቤተሰቦች እንዴት ናችሁ የተለያዩ መረጃዎች እኔ ወደ እናንተ መተናል አዲስ አባ የተለያየ አካባቢ ቤት የፈረሰባቸው ሰዎች ካሳ ተከለከልን ብሏል እንዲሁም ደግሞ የኢትዮጵያ ቅርስ ሆኑን መረጃዎች ይወጡ ይገኛሉ የማህበር ቤት መስከባም ተራዝሟል ሌሎችም ከሙስና ጋር ተያይዞ የወጡ አዳዲስ ህጎችን ነግራችሁ ቢዝነስ ቪዛ ጉዞ የተለያዩ አለም አቀፍ ጉዳዮች ላይ ነው የምሰራው በሰበ ያልናችሁ በሰበ ማውን ተከታተሉን ዝርዝር መረጃዎችን አንድ ባንድ እንንገራችሁ መረጃዎችን ከቤቶች ማጽፈት ቤት ከአዲስ ስታንዳርድ ከሸገርና ከሌሎችም ነባርና የውስጥ መረጃዎች ሰብሰብ አድርገን ወደ እናንተ መተናል በትትና ሰብስክራብ እንታደርጉን እንጠይቃለን ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራችሁ በኮሪደር ልማት ምክንያት የተለያዩ አዲስ አበባ አካባቢዎች ላይ ከዚህ በፊት ሰዎች ሲነሱ ካሳ መንግስት ደግሞ ሰጣለው ሲል መቆይቱ የሚታወቅ ነው አሁን ላይ ወረዳ አምስት አራዳ ክፍለ ከተማ ከዚህ በፊት ወረዳ አስር ተብሎ የነበረው አካባቢ ላይ ህጋዊ ሆነን የኖርን የነበርን ሰዎች ካርታ እንዲሁም ሌሎችም ህጋዊ የሆኑ ሰነዶች ያለን ጎዳና ላይ ተጣለን እያሉ እየገለጹ ይገኛሉ እስካሁን ድረስ እንግዲህ በጊዜያዊነት በመጠለያ ጣቢያዎች በዋነኝነት ደግሞ የወጣቶች መካከል የነበሩ ሰዎች አሁን ላይ እቃችሁን ይዛችሁ ሲወጡ እንደተባሉ ለሸገር ገልጸዋል ከዚህ ጋር ተያይዘው እንግዲህ የከተማ አስተዳደሩ ከቤቶች ልማ ጽፈት ቤት ጋር ተያይዘው የተለያዩ መረጃዎችን ሰጥቷል የኪራይ ውል ካላቸው ከዚህ በፊት ኪራይ የከፈሉበት ወረቀት ካለ እናስተናግዳለን ከዛ ውጭ የሆነትን አናስተናግድም ሲሉ ለሸገር ገልጸዋል ነገር ግን እነዚህ ሰዎች ወረቀትም ኖራችሁ አልኖራችሁም በተለያየ መልኩ ልትተናገዱ ትችላላችሁ ብሎ መንግስት ቃል ገብቶልን ነበረ ነገር ግን ወረቀት እንኳ ኖረን ህጋዊ እንኳ ሆነን ሊያስተናግዱን አልቻሉም ውጡ ተብለናል ብለው ሮሯቸውን እያሰሙ ይገኛሉ በጣም ብዙ ሰዎች በመጠለያ ጣቢያ ውስጥ እንዳሉና ና ከዚያም ውጡ እንደተባሉ አሁን የሚሄዱበት እንደጠፋቸው መረጃዎችን እያወጡ ይገኛሉ በዋነኝነት እንግዲህ በአዲስ አበባ አራዳ ክፍለ ከተማ ፒያሳ አካባቢ በኮሪደር ልማቱ የተነሳ የፈረሱ ቤቶችና ና ከዚህ ጋር እንግዲህ የተጣሉ ሰዎች ናቸው ሰነድ አለም ብለው ለሸገርም አሳይተዋል ማለት ነው በቀጣይ እንግዲህ ምን ይሆናል የሚለውን እየመጣን የምንነግራችው ይሆናል ሌላው ደግሞ ዛሬ ዘን የመጣ ነው የቅርስ ዘረፋ ጉዳይ ነው የተለያዩ የቅርስ ዘረፋዎች አሁንም በኢትዮጵያ ስም የተመዘገቡ እንዲሁም ደግሞ የመልኩ ሀገር ቤት የነበሩ የተለያዩ ቅርሶች በገበያ ላይ እየተሸጡ ይገኛሉ ባለስልጣኑ እንዳለው ኢትዮጵያ ውስጥ ቅርሶች አሁንም ድረስ በተለያየ መንገድ ተዘርፎ ከሀገር እየወጣ ነው ብሏል የባለስልጣኑ ምክትል ዋና ዳይሬክተር ኤልያስ ሽኩር እንደተናገሩት ከሆነ ጥንታዊ ቅርሶች ዛሬም ድረስ በግለሰቦች ና በሌሎች አካላት እየተሰረቁ ከሀገር እየወጡ እንዲሁም በኦንላይንም በሌሎችም በጭረታ መልክ የተቸበቸቡ ይገኛሉ ይህም እንግዲህ የሚታወቀው ገበያ ላይ ሲወጡ ነውም ተብሏል ከዚህ ውጭ የሚታወቅበት መንገድ የለም ያሉት አቶ ኤልያስ የቅርጽ ዘርፊያውን ለመከላከልና ቅርሶችን ለመጠበቅ ከፀጥታ አቃላት ጋር በየጊዜው በጋራ እየሰራ እንገኛለን ብሏል የቅርስ ጥበቃ ባለስልጣን በተዘረፉት ቅርሶች ያህል ባይሆንም የውጭ ጉዳይ ሚኒስቴርና ዲፕሎማቶች ተጠቅሞ ተዘርፈው ከሀገር የወጡ ቅርሶችን የማስመለስ ስራ እንደሚሰራ እንደዚሁ ባለስልጣኑ ገልጸዋል ማለት ነው ሌላው ደግሞ ከቤቶች ልማት ጋር ተያይዞ የሚወጡ መረጃዎች ነግራቸኋለሁ ከቤት ጋር ተያይዞ አዳዲስ መረጃዎች ነግራቸኋለሁ የመጀመሪያ ዙር የማህበር ቤት ተጠባባቂዎች ዳግም ምዝገባ እስከሚቀጥለው ሰኞ መራዘሙ ተገልጿል የቤቶች ልማትና ስዳደር ቢሮ በከተማዋ የሚስተዋለውን የመኖሪያ ቤት እጥረት ለመፍታት ከሚከተላቸው አማራጮች መካከል የማህበር ቤት ግንባታ አንዱ ነው በዚህም መሰረት ቢሮ ፍላጎትና ቅሙ ያላቸው የ28 እና የ46 የቤት ልማት ተመዝጋቢዎችን በህብረት ስራ ማህበር ማደራጀቱ የሚታወቅ ነው በመሆኑም ከዚህ ቀደም ሲደራጁ ተጠባባቂ የነበሩ የመጀመሪያ ዙር ተመዝጋቢዎችን ለማደራጀት አስፈላጊውን ቅርብ ሁኔታዎችና ዶክመንቶችን አሟልተው ለቀረቡ ተጠባባቂ ግለሰቦች ለተከታታይ አምስት ቀናት ዳግም ምዝገባ ሲያካሄድ የቆየ ሲሆን ትናንት ቢጠናቀቅም ነገር ግን መረጃ ሳይደርሳቸው ቆይተው ተንጠባጥበው የመጡ ያሉ ተመዝጋቢዎች በመኖራቸው እስከ ቀጣይ ሰኞ ማለትም እስከ 2699 16 ዓ.ም ድረስ መራዘሙን የቢሮ የማህበር ቤት ዳይሬክቶሬት ገልጿል ለሁለተኛ ዙስ ተባባቂዎች በቀጣይ ምዝገባ እንደሚካሄድ ነው የተገለጸው ማለት ነው ቢሮ ያወጣው መረጃ ሌላም እንግዲህ ዛሬ የምንነግራችሁ መረጃ ከሙስና ጋር ተያይዞ ያለ መረጃ ነው ከሙስና ጋር ተያይዞ የሚወጡ መረጃዎች አሁን ማሳሳቢነታቸውን ቀጥሏል በተለይ ደግሞ ጠንክር ያለ ህግ ከማውጣት ጋር በተያያዘ በሙስና የመተመዘበረን ሀብት የሚያስመልስ ገለልተኛ ተቋም እንዲቋቋም የሚጠይቅ የፖሊሲ ረቂቅም የተሰናዳ ነው ተብሏል የፖሊሲ ረቂቁ ስነምግባር ምግባር ግንባታ ሙስና መከላከል ፖሊሲ የሚሰኝ ነው ተብሏል ረቂቅ ፖሊሲው ጸድቆ ወደ ስራ የሚገባ ከሆነ በጸረ ሙስና ትግል እስካሁን በሀገር ደረጃ ወጥቶ ተግባራዊ የሆነ የመጀመሪያው የጸረ ሙስና ፖሊሲ ይሆናልም ተብሏል ረቂቅ ፖሊሲው ምን ፋይዳለው አለው ምን የተለየ ነገር አለው ተብሎ እንግዲህ በስነ ምግባርና ጸረ ሙስና ኮሚሽን የኮሚሽነር ጽፈት ቤት አማካሪ መስፍን በላይ የፖሊሲ ረቂቁ የጸረ ሙስና ትግሉ በአንድ ተቋም ብቻ እንዳይሆንና ለሁሉም የመንግስት መስሪያ ቤቶችና የመንግስት የልማት ድርጅቶች ሀላፊነት የሚሰጥ ነው ብሏል በዚህም የመንግስት መስሪያ ቤቶች የሙስና መከላከልን ስራ እንደ መደበኛ የስራ አካላቸው እንዲያደርጉት የሚጠይቅ ነውም ተብሏል የመስሪያ ቤቶቹ ዓመታዊ የሙስና መከላከል ስራ የሚከታተልና ድጋፍ የሚያደርግ ምክር ቤት በሀገር አቀፍ ደረጃ እንዲቋቋም ረቂቅ ፖሊሲ ይጠይቃል የስነ ምግባርና ጽር ሙስና ኮሚሽን የውሸት ሪፖርት እና በቀጥታ መነበት የሚዘረፍን ሀብት ለመከላከል የሚረዳውን መሆኑ ነው የተገለጸው ረቂቅ ፖሊሲው ሳይደረግ ተደረገ ሳይሰራ ስራ የተባሉ የሚቀሩ ሪፖርቶችን ለመከታተልና ለማረጋገጥ ይበጃልም ተብሏል በሙስና የተመዘበረን ሀብት በፊት እንግዲህ የማስመለሱን ስራ ይሰራ የነበረው የፍትህ ሚኒስቴር ነው ያሉት አቶ መስፍን አሁን ግን የተሰናዳው ረቂቅ ለብቻው የተመዘበረን ሀብት የሚያስመልስ ገለልተኛ ተቋም እንዲቋቋም የሚጠይቅ ነውም ተብሏል በቀጣይ እንግዲህ ከሙስና ጋር ተያይዞ ጠንከር ያሉ አሰራሮች እንደሚተገበሩ በዚህ ረቂቅ ላይም ይሰፍራል ማለት ነው ሌላው ደግሞ ከደሞዝ ጋር ተያይዞ ሰራተኛው በቂና ተመጣጣኝ ክፍያ እንዲያገኝ የተጠየቀ ይገኛል የኢትዮጵያ ሰሪዎች ማብራት ኮንፌዴሬሽን የአማኮ የሰራተኛው ተደጋጋሚ ጥያቄ የሆነውን የአነስተኛ ደሞዝ ወለል ይወሰን ጥያቄ ምላሽ ሊሰጠው ይገባል የኢማኮ በስራ ከሚገኙ የአሰሪ ፌዴሬሽኖች ጋር በትላንትና ሁለት እንግዲህ በመከረበት ጉባኤው በመንግስት በአሰሪውና በሰራተኛው የጋራ ምክር ተደርጎ ሰራተኛው በቂና ተመጣጣኝ ክፍያ እንዲያገኝ ተጠይቋል ሰራተኛውን ወክለው ንግግር ያደረጉት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ምክትል ፕሬዚዳንት አቶ አያሌው አህመድ በአብዛኛው ድርጅቶች ለሰራተኞቻቸው የሚከፍሉት የደሞዝ ክፍያ እዚህ ግባ የማይባልና በሀገራችን የተፈጠረውን የዋጋ ግሽበት መቋቋም የማይችል ነውም ብሏል መንግስት አሰሪና ሰራተኛ በጋራ በመነጋገር ሊያኖር የሚችል ዝቅተኛ ደመወዝ ወለል በጥናት ላይ ተመርኩዞ ባልተጠቀመጠበት ሁኔታ ተፈላጊውን ጥራት ያለው ምርታማ ሰራተኛ ለማፍራት አስቸጋሪ በመሆኑ አፋጣኝ ምላሽ ሊሰጠው ይገባል ብሏል የኢትዮጵያ ሰሪዎች ማህበራት ኮንፌዴሬሽን ፕሬዚዳንት አቶ ታደለ ይመር በበኩላቸው የአነስተኛ ደመወዝ ወለል ጉዳይ ተርተን ወደ ተግባር ለመለወጥ አሰሪዎች ቁርጠኛ መሆን ይገባቸዋል ሲልም እንግዲህ ገልጸዋል ማለት ነው መንግስት እንግዲህ በቀጣይ ከዚህ ከእስራ ጋር ተያይዞ በተለይ አሁን ላይ ኢትዮጵያ ውስጥ በየጊዜው የሚወጣውን

ከገንዘብ ጋር ተያይዞ የኢንፍሌሽኑ ጉዳይም እንደዚሁ አሳሳቢ ደረጃ ላይ ደርሷል ከዚህም ጋር ተያይዞ እንግዲህ ዝቅተኛ ገቢ ላይ ያላቸው በተለይም ዝቅተኛ የማህበራዊ ህይወት ተሳትፎ ያላቸው ሰዎች በከፍተኛ ሁኔታ ለዚህ ሰለባ ይሆናሉ ተብሎ በተደጋጋሚ ሲገለጽ መቆይቱ የሚታወቅ ነው በየጊዜው እንግዲህ መሻሻል ያላሳየው የመግዛት አቅም ጋር ተያይዞ የሚፈጠረው ችግር አሁንም እንዳይባባስ በሚል ነው እንግዲህ ሰራተኞች ልክ እንደ አውሮፓና ሌሎችም አካባቢዎች ዝቅተኛ የሆነ ማንም ሰው ሲቀጥራቸው ከዛ በታሽ መቅጠር እንዳይችል በሚያስችል መልኩ እንዲሁም ደግሞ በመንግስት በኩል ያለውም ከዚህ በፊት ይሻሻላል የስራ ሰዓትም ረዘም ተደርጎ ከዚ በኋላ የሚሰራው ስራ እንደዚሁ ይካተታል ተብሎ በህግ ደረጃ እንግዲህ ሩጫ ሲደረግበት ቆይቶ ነበረ ይሁንና የአዲስ አበባ ከተማ አስተዳደር ማቆየቱ በኦሮሚያ ክልል ግን መጽደቁና ተግባራዊ መሆኑን መግለጻችሁ የሚታወቅ ነው በዋን በሸገር ከተማ ማለት ነው ሌሎች እንግዲህ ተያዥ ጉዳዮች ሲኖሩ እየመጣን ነግራችኋለን በያላችሁበት መልካም ጊዜ መልካም ቀን ይሁንላችሁ